እንደምን አላችሁ የኢትዮጵያ ዲአይዋይ ተመልካቾቼ። ዛሬ የስፌት መኪና አጠቃቀም ላሳያችሁ ይዤ መጥቻለሁ። በተደጋጋሚ ስለጠየቃችሁኝ እንዴት መጠቀም እንደምንችል ከመጀመሪያው ጀምሮ አሳያችኋለሁ ማለት ነው። እንደዚሁም በቀጣይ በሚኖረን ፕሮግራም በዚህ ቀን ማለት ቢከብደኝም የስፌት መኪና አይነቶችንና ዋጋቸውን አቀርባለሁኝ። ወደ ስራ ይዣችሁ ገባለሁ። እዚህ ጋር ማሳያችሁ ይሄ በእጅ የምነካው መርገጫው ነው። እንደዚሁም ሶኬት አለን በኤሌክትሪክ ስለሚሰራ ማለት ነው። እንደዚሁም ማሽኑ አለ። እኔ የምጠቀመው ማሽን ሲንገል ኮንፊደንስ ይባላል። የመጀመሪያ ስራችን የሚሆነው የመርገጫውን በእጅ ያስኩት ማለት ነው ሶኬት እንሰካለን ማለት ነው። እንደምታዩት በጣም ቀጭን ናት። እሷን ከላይኛው ያለችበት ላይ እንሰካለን። በመቀጠል ከኤሌክትሪክ ጋር የምናገናኝበትን ሶኬት እንሰካለን። ባለ ሁለት ነው። ይሄ በጣም ቀላል ሂደት ነው። ቦታው ስላለው መሰካት አይከብዳችሁም ብዬ ተስፋ አደርጋለሁ። በመቀጠል ክራችንን እዚህ ጋር ሁለት አማራጭ አለን። አንድ ከማሽኑ ጋር ተሰክቶ የሚመጣ ሰያፍ የሚሆን አለ። ሌላኛው ደግሞ ሰክተነው ራሳችን ቀጥ አድርገን ማቆም እንችላለን ማለት ነው። እንደ ማሽናችሁ ነው የሚሆነው። ይሄ አግድም ስለሆነ ክዳንም አብሮት ስለሚመጣ እንደዚህ እላዩ ላይ እከድነዋለሁ። ቀጥዬ ክሩን በመሳብ እላዩ ላይ ቁጥር ስላለ ይሄ በጣም ቀላል ነው ሂደቱ የሚሆንልን። እንደምትመለከቱት መጀመሪያ ፊት ለፊት ያለችው ብረት ውስጥ አስገባዋለሁ። በመቀጠል ራሱ አሁን እንደማሳያችሁ 1 2 3 4 እያለ ስለሚወርድ በቁጥሩ መንገድ እንሄዳለን ማለት ነው። አሁን መጀመሪያ ላይ ያለውን ብረት ውስጥ አስገብቻለሁ። በመቀጠል ማድረግ ምንድነው አንድ ቁጥር የተጻፈበት ብረት ውስጥ አስገባዋለሁ። በመቀጠል በሁለት ቁጥር ወደ ታች ወርዳለሁ በምታዩት መንገድ። ቀጥዬ 3 ቁጥር ከስር የተጻፈ 3 ቁጥር ላይ እታጠፍና ተመልሼ ወደ ቀኜ ክሩን በመሳብ ምክንያቱም እዚህ ብረቷ ውስጥ እንዳይቆለፍብኝ ወደ ኋላ ወስጄ በ4 ቁጥር በኩል እዞር በ4 ቁጥር ወደ ታች ቆረጥኩ በኋላ በእጄ መነካት ቦታ ጋር ብረት አለች። ሁለት ብረት ናት ጥፍ ያለች ልክ እንደ ልብስ ላይ እንደሚለጠፍ አግራፍ አይነት ነገር ነች። እሷ ውስጥ ክሩን እናሳልፈዋለን። ክሩን እዛ ውስጥ ካስገባነው በኋላ መርገጫውን ወደ ታች እናወርዳለን ማለት ነው። አሁን በእጅ የምነካው ነጭ ነገር ከታያችሁ እሱ ክር ማስገቢያ ነው። ቀጥታ ክሩን ማስገባት እንችላለን። ነገር ግን እንደዚህ አይነት አሁን የመጡ የልብስ መስፊያ ማሽኖች ራሳቸው የክር ማስገቢያ አላቸው። ስለዚህ ይሄኛው ነጩን ወደ ታች ሳብ በማድረግ እንደገና ወደ ግራ አርጌ ወደ ኋላ በመጎተት ክሩን በቀዳዳ ውስጥ አወጣዋለሁ ማለት ነው በምትመለከቱት መልኩ። ካልሆነ ደግሞ ራሳችን ማስገባት እንችላለን። በመቀጠል ማድረገው ምንድነው ክሩን የመጀመሪያዋ ብረት ውስጥ ካስገባው በኋላ እዚህ ጋር በእጅ ማሳያችሁ ቀዳዳ ቀጥ ብሎ እንዲቆም ከፈለግን ክራችን እዛ ጋር የሚገባ ፕላስቲክ አለ፣ እሱ መጠቀም እንችላለን። አሁን በአንድ ቁጥር ላይ ክሩን እንደገና አሳልፈዋለሁ። ከዛ በምታዩት ብሎን በምትመስለዋ ነገር ላይ ብረት ላይ ክሩን አስገባዋለሁ። አሁን በእጅ ላይ የምታዩት ቦቢን ይባላል በእንግሊዘኛ። በአማርኛ ስሙን ረስቼዋለሁ፣ በጣም ይቅርታ። እሱን ወደ ቀኝ በቀስቱ በኩል እንደምታዩት ወስጄ ነጯ ፕላስቲክ ላይ አያይዘዋለሁ። በመቀጠል ክሩን እላዩ ላይ እንደዚህ አንድ ዙር እጠመጥምበታለሁ። አሁን የማሽኑን መርገጫ ወደ ላይ እናደርገዋለን። ከዛ ስንሰፋበት
እንደዚህ ጠቀልልልናል ማለት ነው። እንደምትመለከቱት የምፈልገውን ያህል ጠቅልሎልናል። አሁን ወደ ነበረበት ቦታ ብረቱን ወደ ኋላ ገፋ አድርገን ክሩን እንቆርጣለን። አሁን እንግዲህ ክራችንን በመርፊያችን ውስጥ አውጥተነዋል። ወደ ላይ እናነሳዋለን። አሁን ቀጣይ ስራችን የሚሆነው ቅድም ክር የጠመጠምንበትን ቦቢን ማስገባት ነው። ምንድነው ማደርገው? ይሄ መስታወቱን በእጅ ምነካውን እሱን ከፍተዋለሁ። የሌሎች መኪኖች በብረት ነው የሚሆነው። ይሄን ከከፈትን በኋላ ውስጡ አስገባለሁኝ። የአንዳንዶች መኪኖች በጎን በኩልም ያላቸው አሉ። ይሄን ውስጡ ካስገባን በኋላ መመሪያው እንደሚያሳየን ክሩን ወደ ግራችን በመሳብ እናወጣዋለን ማለት ነው። አሁን ማደርገው ምንድነው? መጀመሪያ መርፌው ላይ ያስገባውትን ክር ወደ ራሴ በመያዝ በእጄ ጎኑ ላይ ያለውን እያሽከረከርኩኝ መርፌው ወደ ውስጥ ገብቶ ወደ ላይ እንዲወጣ አደርገዋለሁ። ወደ ላይ በሚወጣበት ሰዓት የታችኛውን ክር ቋጥሮልን ስለሚወጣ እንደምትመለከቱት ሁለቱንም ክር በአንድ ላይ ወደ ግራ በኩል እንወስደዋለን ማለት ነው። አሁን ቀጣይ የምናደርገው ሶኬቱን ሰክተነዋል እንግዲህ። ስለዚህ ማብራት አለብን ማሽናችንን እናበራዋለን። በቀጣይ እንደምትመለከቱት ቀጥ ያለ መስመር አለው። እነዚህ ማሽኖች ደስ የሚሉት ነገራቸው የተለያየ አይነት የስፌት አይነቶች አሏቸው። እንደምትመለከቱት ዝግዛግ ማድረግ ከፈለግን፣ ትንንሽ ቅጠል ነገር መስራት ከፈለግን እንደዚህ ጎኑ ላይ የነካን አጅስት ማድረግ እንችላለን ማለት ነው። አሁን እንዴት መስፋት እንደምንችል አሳያችኋለሁ። ወደፊት የተለያዩ አይነት ስፌቶች አሳያችኋለሁ። ለጊዜው ግን መሰረታዊ የሆነ አሰፋፍ አሳያችኋለሁ። ይሄ መርገጫው ነው። ይሄንን በእግራችን በምንረግጥበት ሰዓት ነው እንግዲህ የሚሰፋው። ለእናንተ ለማሳየት ስል በእጄ ጫን ብዬ አሳያችኋለሁ። እንደዚሁም በእጃችሁ መስፋት ትችላላችሁ። በዚህ አጋጣሚ ይሄ እንደዚህ ካረኩኝ በኋላ ሌላ የዚህ አይነት የዘመናዊ ማሽኖች ጥቅም ጎናቸው ላይ ክር መቁረጫ አላቸው። እነሱን መጠቀም እንችላለን። እንደገና በመጨረሻ ተመልካቾች የማሳያችሁ እንደዚህ ጨርቃችንን ካስገባን በኋላ ወደ ኋላ አድርገን ለመቋጠሪያ ወደ ኋላ አድርገን ለመስፋት ስንፈልግ ይሄ ማሽን እዚች ጋር የምታዩዋትን በእጅ ምነካትን በተን መጫን ብቻ ነው የሚጠበቅብን። ስንጫነው ወደ ኋላ እንደገና ራሱ መልሶ ይቋጥርልናል ማለት ነው። እንግዲህ ተመልካቾቼ ለዛሬ ያዘጋጀሁት የማሽን አጠቃቀም ይህንን ይመስላል። እንደተረዳችሁ በደንብ ግልጽ አድርጌ እንዳስረዳዋችሁ ተስፋ አደርጋለሁኝ። ከወደዳችሁት የተለመደውን አስተያየታችሁን ላይክ ማድረጋችሁን እንደዚሁም እናንተ የኔን ቻናል ማስተዋወቅ አለባችሁና ቻናሌን ለማያውቁ ሰዎች እንድታስተዋውቁልኝ ሼር በማድረግ ስለጠይቃችኋለሁ። ስለተመለከታችሁኝ አመሰግናለሁ። መልካም ጊዜ